ተመልካቾቻችን እንኳን ለፋሲካ በዓል በሰላም አደረሳችሁ። ሰሊሆም ያምሩሁም መንመርጃ ማህበር ዋና አላማ አድርጎ እየሰራ ያለው ቤተሰብ ዘመድ ወገን የሌላቸው አስተዋሽ ያጡ ያምሩሁም ማን ከጉዳና ላይ በማንሳት ደስ ይለን ነበር ብዙ ነገር ብናረግ ግን እንዳቅማችን ይሄን ስናረግ አይዞ በርታ ለማለት ነው። የኢትዮጵያ ኔክስት ቶፕ ሞዴል ባሁኑ እኔ ሳልሆን ሞዴሎቼ ከኔ በላይ ተሯሩጠው ጥቅመው አይደለም next up model የባal እለት ቆንጆ የፋሲካ ፕሮግራም ይዞላችሁ ይቀርባል።